እዚህ ቪዲዮ ላይ የምናየው ከፋራናይት ስኬል ወደ ሴልሺየስ እና ወደ ኬልቪን ስኬል እንዴት መቀየር እንችላለን የሚለውን ነው። ያ ማለት በፋራናይት ስኬል ቁጥር ሲሰጠን ወይም ቴምፕሬቸሩ በዲግሪ ፋራናይት ስኬል በሚሰጠን ጊዜ ከዛ ዲግሪ ፋራናይት ወደ ሌላ ሪዲንግ መውሰድ ብንፈልግ ለምሳሌ በዲግሪ ሴንቲግሬድ በኬልቪን ስንት ነው የተባለ ቢጠየቅ እንዴት አድርገን መቀየር እንችላለን የሚለውን በዋናነት የምናይበት ቪዲዮ ነው የሚሆነው። ስለዚህ እዚህም ጋር ጥያቄውን ካየነው ምንድነው የሚለው what is the temperature reading in Celsius scale and Kelvin scale if the reading in Fahrenheit scale is 59 degree Fahrenheit ይላል። ስለዚህ 59 ዲግሪ ፋራናይት የነበረው ቴምፕሬቸር ወደ ሴልሺየስ ነው ወደ ኬልቪን ስኬል ብትቀይሩት ምን ያክል ይሆናል ነው የሚለው። ስለዚህ ይሄንን ጥያቄ ለመስራት የመጀመሪያ ስራችን የሚሆነው የተሰጠውን እናውጣውና የተሰጠን ምንድነው የሚለው እዚህ ጋር ስለዚህ ቴምፕሬቸሩ ተሰጥቶ ነው ቴምፕሬቸሩን እንጽፋለን ማለት ነው። ስለዚህ የተሰጠን በዲግሪ ፋራናይት ነው ቴምፕሬቸር ኢን ፋራናይት ተሰጥቶናል which is 59 ዲግሪ ፋራናይት ማለት ነው ይሄ የተሰጠን ነው። ስለዚህ ይሄ ጊቨናችን ነው። ከዚህ በመነሳት ሌሎችን የማይታወቁ ነገሮችን እንፈልጋለን ማለት ነው የተጠየቀው ምንድነው። ስለዚህ ሪኳየርዳችን ወይም የተጠየቀን እንለው እንችላለን ምንድነው ማለት ነው የተጠየቀው ቴምፕሬቸሩ በዲግሪ ሴልሺየስ ስንት ነው ይላኛው ደግሞ ቴምፕሬቸሩ በኬልቪን ስንት ነው ነው ማለት ነው። ስለዚህ ጥያቄው ይሄንን ይመስላል። አሁን ከአንድ የቴምፕሬቸር መለኪያ ዩኒት ወይም ስኬል ወደ ሌላኛው ለመቀየር የምንጠቀምባቸው የተለያዩ ፎርሙላዎች አሉ። እነዚህን ፎርሙላዎች በደንብ ማስተዋወስ ይጠበቅብናል ማለት ነው። ስለዚህ ከዲግሪ ፋራናይት ወደ ዲግሪ ሴንቲግሬድ መቀየር ብንፈልግ የምንጠቀምበት ፎርሙላ ምን ሊሆን ይችላል የሚለውን እናያለን ማለት ነው። ስለዚህ ሶሉሽን ወይም መፍትሄ እንለዋለን። ስለዚህ መፍትሄያችንን እናዘጋጃለን ማለት ነው። ይሄንን በመናዘጋጅበት ጊዜ ከፋራናይት ወደ ዲግሪ ሴንቲግሬድ መቀየር ከፈለግን ምን እናደርገው ማለት ነው ቴምፕሬቸር ኢን ሴልሺየስ እዚ ኳልስ ምን እናደርጋለን 5 ኦቨር 9 ከዛ ቴምፕሬቸር ኢን ፋራናይት ማይነስ 32 እናደርጋለን። ያ ማለት አሁን እዚ ጋር በደንብ መረዳት ያለብን ነገር እዚ ጋር ቴምፕሬቸሩ በፋራናይት ሲሰጠን ይሄን ፎርሙላ ምን ተጠቀመው ማለት ነው ቴምፕሬቸሩ በፋራናይት ከተሰጠን ስለዚህ ቴምፕሬቸር ኢን ፋራናይት የተሰጠን ቁጥር አለ አሁን በዚህ ጊዜ 59 አይደለ ስለዚህ 59 ተሰጥቷል እዚህ ጋር which means 59 ሲቀነስ 32 እናደርጋለን መጀመሪያ ላይ ቀንፉን ስለምንሰራ ቀድመን ከዛ እሱን ቁጥር ያገኘነውን ቁጥር በ59ኛ እናባዛዋለን ማለት ነው። ወይም ባጭሩ ኢንፎርሜሽኑን እንዲኖራችሁ ምን ማድረግ እንችላለን ማለት ነው ይሄንን ፎርሙላ እዚህ ጋር ማየት እንችላለን። አሁን ፎርሙላችንን እዚህ ጋር ካያችሁት ምንድነው የሚለን ማለት ነው any temperature በዲግሪ ሴንቲግሬድ ካልኩሌት ማድረግ ብንፈልግ ይቺን ፎርሙላ ነው የምንጠቀመው 59ኛ እናደርጋለን ከዛ ቴምፕሬቸር ኢን ፋራናይት ሲቀነስ 32 እናደርጋለን ማለት ነው። ነገር ግን በዲግሪ ሴንቲግሬድ ተሰጥቶን ቢሆንስ በዲግሪ ሴንቲግሬድ ወይም በዲግሪ ሴልሺየስ ተሰጥቷችሁ ወደ ፋራናይት ቀይሩ ብትባሉ ደግሞ የትኛውን ፎርሙላ እንጠቀማለን ማለት ነው ሁለተኛውን ፎርሙላ እንጠቀማለን። ስለዚህ ሁለተኛው ፎርሙላ የምንጠቀመው በሴንቲግሬድ ወይም በሴልሺየስ ሲሰጠን ማለት ነው። ሶ በሴልሺየስ ከታወቀ ያ የተሳወቀውን ቁጥር በ95ኛ እናባዛውና ከዛ 32 ከደምራችሁበት በፋራናይት ስኬል ይመጣል ማለት ነው። ሌላኛው ደግሞ በኬልቪን ስኬል ለማወቅ ከፈለግን ደግሞ ምንድነው እናደርገው ኬልቪን ስኬል ምን ጊዜ በሚጠቀማ ፎርሙላ ይችላል በሴልሺየስ ያገኘነውን ቁጥር 273 ከደምርንበት በኬልቪን ስኬል ይመጣል ማለት ነው። ስለዚህ የኬልቪንን ስኬል ወይም ደግሞ የኬልቪንን ቴምፕሬቸር ለማወቅ የግድ ምን ያስፈልገናል ማለት ነው ቴምፕሬቸር ኢን ሴልሺየስ ማወቅ መቻል አለብን ማለት ነው። ስለዚህ ከነዚህም ሁለቱን ጥያቄዎች ስንሰራ ከቴምፕሬቸር ኢን ሴልሺየስ እና ኢን ኬልቪን የትኛውን ቀድመ መስራት አለብን ብንል መጀመሪያ መስራት ያለብን የሴልሺየሱን ነው። ምክንያቱም የሴልሺየሱን ሳናገኝ የማንን ማግኘት ስለማንችል ነው የኬልቪኑን ማግኘት ስለማንችል ማለት ነው። ስለዚህ ይሄንን ፎርሙላ ከተጠቀምን በኋላ ምን እናደርጋለን ማለት ነው አሁን በቀጥታ ቁጥሮቹን መተካት ነው የሚሆነው። አሁን እነዚህን ቁጥሮቹን እየተካን እንስራ። ስለዚህ ቴምፕሬቸር ኢን ሴልሺየስ ስኬል ኢዝ ኢኳልስ ቱ ምን ማለት ነው 5 ኦቨር 9 ከዛ በቀነፍ ውስጥ ስንት ይሆናል ማለት ነው 59 ሲቀነስ 32 ይመጣል ማለት ነው። ስለዚህ 59 ሲቀነስ 32 ስንት ነው ይሄ ምናልባትም ቁልቁል እዚህ ጋር ልንሰራው እንችላለን። ስለዚህ 59 ላይ 32ን ቀንስ ከ9 2 ስንት ይቀራል 7 ይቀራል ከዛ ከ5 3 ስንት ይቀራል 2 ይቀራል ስለዚህ 27 ነው የሚመጣው ማለት ነው which means ምን እናደርጋለን ማለት ነው temperature
in Celsius is equals to ዘጠነኛ ሲባዛ በስንት እናደርጋለን ማለት ነው? በ20 7 እናደርጋለን። ስለዚህ ይሄንን ካደረግን በኋላ ይሄንን ቁጥር እንደምታዩት ነው 27 ዘጠነኛ መቃለል ይችላል አይደል? 27 ለ9 ማካፈል እንችላለን። ስለዚህ 27 ለ9 ብታካፍሉ ስንት ነው የሚመጣው? 3 ነው የሚመጣው። ወይም ደግሞ 27 ማለት 9 ሲባዛ በ3 ማለት አይደል? ስለዚህ ይሄንን ቁጥር ምን ማድረግ እንችላለን ማለት ነው? ስለዚህ temperature in Celsius is equals to ምን አድርገን መስራት እንችላለን ማለት ነው? 5 ዘጠነኛ ሲባዛ 27 ማለት ደግሞ 3 ሲባዛ በ9 አይደለ? 3 ሲባዛ በ9 ከዛ በኋላ ምን ይሆናል ማለት ነው? እቺ 9 እቺኛው 9 ታጠፋልናለች። ከዛ ምን ቀረ ማለት ነው? 5 ሲባዛ በ3 ብቻ ቀረ ማለት ነው። ስለዚህ መጨረሻችን temperature in Celsius is equals to 5 ጊዜ 3 ስንት ነው? 15 15 ምን ዲግሪ ሴንቲግሬድ። ስለዚህ ይሄ ነበር የተጠየቀው ማለት ነው። ስለዚህ የመጀመሪያዋን እዚች ጋር ያለችዋን ጥያቄ አያያችሁት የመጀመሪያዋን መልስ አገኘን ማለት ነው። ስለዚህ መልሳችን ነው temperature in Celsius scale ማለት ይሄ ነው እንደምታዩት ነው 15 ዲግሪ ሴንቲግሬድ። ስለዚህ 59 ዲግሪ ፋራናይት ማለት 15 ዲግሪ ሴንቲግሬድ ነው የሚመጣው ማለት ነው። አሁን እዚህ ጋር ካያችሁት 59 ዲግሪ ፋራናይት እዚች አካባቢ ነው ያለችው ማለት በ50 እና በ68 መካከል ነው ያለው። ስለዚህ በዲግሪ ሴልሺየስ ወይም በዲግሪ ሴንቲግሬድ እዚህ ጋር ባለው ዩኒትን ብንሰራው በ10 እና በ20 መካከል ነው የሚመጣው። ስለዚህ ቁጥራችን 15 ነው ትክክል ነን ማለት ነው። አሁን ለምሳሌ ይሄ ከ20 በላይ ቢመጣል ወይ ከ10 በታች ቢመጣ ትክክል አልነበረንም ማለት ነው። ይሄኛውም ስኬል ሊረዳን ይችላል። ይሄኛውንም ቴብል እንዳለል ተጠቀሙበት ትችላላችሁ ማለት ነው። ይሄ የፋራናይት ስኬል የመጀመሪያው የፋራናይት ስኬል ያሳየናል። ሁለተኛው የሴንቲግሬድ ወይም የሴልሺየስ ስኬል ያሳየናል። ሶስተኛው ደግሞ የኬልቪን ስኬል የሚያሳየን ነው ማለት ነው። ስለዚህ ካገኘን በኋላ አሁን ቴምፕሬቸር ኢን ዲግሪ ሴንቲግሬድ ካገኘን በኋላ ምንን ማግኘት እንችላለን ማለት ነው? ቴምፕሬቸር ኢን ኬልቪን ስኬል ማግኘት እንችላለን። ስለዚህ ቴምፕሬቸር ኢን ኬልቪን ስኬሉን ብንሰራው ስንት ይመጣል ማለት ነው? ስለዚህ እሱን እንሰራ። ቴምፕሬቸር ኢን ኬልቪን ስኬል ለመስራት ደግሞ ፎርሙላችን ምንድነው ብለናል? ቴምፕሬቸር ኢን ሴልሺየስ ስኬል ላይ ስንት መደመር ነው ብለናል? 273 እንደምራለን ማለት ነው። ወይም ደግሞ እዚች ጋር ካያችኋት መጀመሪያ ላይ ተጠቀምናት አሁን እቺኛው ፎርሙላ እንወስዳለን ማለት ነው። ስለዚህ እቺን ፎርሙላ በመጠቀም ማግኘት እንችላለን ማለት ነው። ስለዚህ temperature in Kelvin scaleአችን ስንት ይመጣ ማለት ነው? temperature in Celsiusአችን 15 ነው። ስለዚህ 15 ሲደመር ስንት እናደርጋለን ማለት ነው? 273 ስንት ይመጣል? 273 እና 15ን ብትደምሩ ስንት ነው የሚመጣው? 273 ላይ 15 መደመር። ስለዚህ 3 እና 5 ስንት ነው? 8 7 እና 1 8 ከዛ 2 ትወርዳለች 288 ይመጣ ማለት ነው። ስለዚህ temperature in Kelvin scaleአችን ስንት መጣ ማለት ነው? 288 ምን ኬልቪን። አሁን ይሄን በደንብ እዩት። ሶስቱም ቴምፕሬቸሮች አንድ አይነት ቴምፕሬቸሮች ናቸው ወይንም ደግሞ እኩል ቴምፕሬቸሮች ናቸው። ይሄ የመጀመሪያው በዲግሪ ፋራናይት ሲገለጽ ነው ይሄ የሚያሳየን። በዲግሪ ፋራናይት ሲገለጽ 59 ዲግሪ ፋራናይት ነበር። ያ 59 ዲግሪ ፋራናይት ማለት ደግሞ በሴንቲግሬድ ከገለጽ ነው ስንት ይመጣ ማለት ነው? 15 ዲግሪ ሴንቲግሬድ ይመጣል። በኬልቪን ከገለጽ ነው ደግሞ ስንት ይመጣ ማለት ነው? 288 ኬልቪን ይመጣ ማለት ነው። ሶስቱም ቴምፕሬቸሮች አንድ አይነት ናቸው። ስለዚህ እዚህም አካባቢ ካያችሁት በኬልቪን ስኬል እዚች አካባቢ ይመጣልና በሴንቲግሬድ ስኬል እዚች አካባቢ ይመጣልና በፋራናይት ስኬል እዚህ አካባቢ ነበር የተሰጠ ማለት ነው። ስለዚህ ከአንዱ የቴምፕሬቸር ዩኒት ወደ ሌላኛው የቴምፕሬቸር ዩኒት መቀየር ስንፈልግ የምንከተለው አጠቃላይ ፕሮሲጀር ይሄንን ነው የሚመስለው። በደንብ መለየት ያለብን ነገር እነዚህን ሶስቱን ያ ማለት የተሰጠን ቴምፕሬቸር በየትኛው ቴምፕሬቸር ነው የተሰጠን? እዚህ ውስጥ ለምሳሌ አሁን እዚህ ጋር በሴንቲግሬድ ከሆነ ተሰጥቶን የነበረ ሁለተኛው ፎርሙላ ነው የምጠቀመው። ሁለተኛው ፎርሙላ ተጠቅሜ ዲግሪ ፋራናይት ማግኘት እችላለሁ። ሶስተኛው ፎርሙላ ተጠቅሜ ደግሞ ኬልቪን ማግኘት እችላለሁ። በኬልቪን ቢሰጠንስ? በኬልቪን ከተሰጠ ደግሞ እንደምታዩት ነው በሴንቲግሬድ ማግኘት እችላለሁ እዚህ ጋር። ከዛ በሴንቲግሬድ ያገኘሁትን ደግሞ ከሴንቲግሬድ ወደ ፋራናይት መቀየሯ ደግሞ ሁለተኛው ፎርሙላ ናት። ስለዚህ ከሴንቲግሬድ ወደ ፋራናይት በዚህ ፎርሙላ መቀየር እንችላለን ማለት ነው። እንዳጠቃላይ እነዚህን ሶስቱን ፎርሙላዎች እናንተ በደንብ አንደርስታንድ የምታደርጓቸው ከሆነ ምን ማድረግ እንችላለን ማለት ነው? ሶስቱን ፎርሙላዎች አንደርስታንድ የምታደርጓቸው ከሆነ በማንኛውም ሰዓት ልትጠቀሙባቸው ትችላላችሁ ማለት ነው። ስለዚህ እነዚህን ሶስቱን ፎርሙላዎች ምን ጊዜ ማስታወስ ይኖርባችኋል፣ በደንብ አንደርስታንድ ማድረግ ይኖርባችኋል ማለት ነው። ስለዚህ ለዛሬ ከዲግሪ ፋራናይት ወደ ዲግሪ ሴልሲየስ ወይም ሴንቲግሬድ እና ወደ ኬልቪን የምንቀይርበት ቪዲዮ ይህንን ይመስላል። ሰላም ቆዩ።